ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል ሀሳብ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ወልቂጤ ከተማ ህዝባዊ ውይይት ተካሄደ። ከከተማዋ ነዋሪዎች ጋር የተደረገውን ውይይት የመሩት የደቡብ ምዕራብ ኢትዮጵያ ክልል የመንግስት ዋና ተጠሪ ጸጋዬ ማሞ ኢትዮጵያ በቅኝ ግዛትና ጀግንነት የነበራትን ክብር አስጠብቆ ለማቆየት ከድህነትና የተረጂነት አስተሳሰብ መላቀቅ ይገባል ብለዋል። ከተረጂነት አስተሳሰብ በመላቀቅና የሌማት ትሩፋትን በማጠናከር በቤተሰብ ደረጃ የምግብ ዋስትናን ማጠናከር እንደሚገባም አሳስበዋል። ቀደምት ስልጣኔዎችን አክሱምን፣ ላሊበላን፣ ሌሎችንም ነገሮች የሰራን ህዝቦች ነን። በዚህ ምክንያት ኢትዮጵያ በዓለም ፊት ትልቅ ስም አላት። ይህን ትልቅ ስምና ክብር ለማስቀጠል ግን ሁል ጊዜ በዓለም ፊት ደግሞ አንድ የሚያሳፍረን እውነት አለ። በታሪክ ፊት የድህነትና የራብተኝነት ምሳሌ የሆነ መጠቀሳችን ደግሞ እውነት ነው። በተለይ ደግሞ የዛሬ አጀንዳ የሆነው ረሃብ፣ ድርቅ፣ ልመና በምንም ሁኔታ የዚች ሀገር መገለጫ ሆኖ መቀጠል የለበትም። ዳር ድንበር ማስጠበቅ ብቻ የተሟላ ሉዓላዊነት አይሆንም ያሉት የጉራጌ ዞን ዋና አስተዳዳሪ ላጫ ጋሩማ የተረጂነት አስተሳሰብ ከሀገር ክብርና ሉዓላዊነት ጋር በማያያዝ በቁጭት መስራት ይገባል ብለዋል። ግብርና በጣም አዋጪ ዘርፍ ሆኗል። ስለዚህ የትኛውም መሬት በጉራጌ ዞን ውስጥ ያለ አንድ ስንዝር መሬት በዚህ ዓመት ሳይታረስ መክረም የለበትም። አሁን እስካሁን ባለ ምንም ታርሶ የማይታወቁ መሬቶች ከአራት ሺህ ሄክታር በላይ አሳርሰናል። እስካሁን ባለ በቀጣይም ሁሉ መሬቶች ከታረሰ ሁሉ ማስፋት ደግሞ ካረሰ ከሰራ ምርታማነት ከሳደ ግብዓት በተቻለ መጠን ማቅረብ ከቻለን በግብርና ምርታማነት ከሰራ ድህነትን ማስወገጃ አንዱ ያስወገድ ማሳ ስለሆነ ግብርና ላይ በስፋት አጠናክረን እየሰራን እንደሆነ ከኢንቨስትመንት መጣ ምሳሌ ሁኔታ ነው። አንዱ የወጣቶች የስራ ግን ደጋግሞ ተነስቷል። ይሄ የምንፈጥርበት ነው ኢንቨስትመንት ነው። ኢንቨስትመንት መበታት አለበት። ወደ አካባቢ ሲመጡ እጃችን ዘርግተን መቀበል አለብን፣ ብዙ አደናቃፊ ነገሮች ስላሉ። ስለዚህ ይህን ካደረግን በእኛ ዞን ደረጃ ይህንን መሳት የሚያስችል ትልቅ አቅም ያለ ስለሆነ አጠናክረን የምንቀጥልበት ነው የሚሆነው። ለልማትም ሆነ ለሀገር ህልውና ሰላም ከሁሉ የላቀ እንደመሆኑ የማህበረሰቡን ደህንነት ለማስጠበቅ ተከታታይ ውይይቶችና ህግ የማስከበር ስራዎች እየተሰሩ እንደሆነ የጠቆሙት ደግሞ በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪ መሐመድ ኑሪ ናቸው። በክልላችን ሰላምን በተመለከተ ሶስት መንገድ ተከትለን እየሰራን ሰላም ለማስፈን የህዝቦችን ደህንነት ለማረጋገጥ አንደኛው ማስተማር ነው። በማስተማር ሰላም ማምጣት ይቻላል። ይሄ ሳይንስም ስለሆነ ማስተማር ያስፈልጋል። ሁለተኛው ውይይት ነው። ውይይት ማድረግ ያስፈልጋል። እንደምታዩት የክልላችን ፕሬዚዳንት ከተለያዩ ማህበረሰብ ክፍሎች ከአመራሮች ጋር ውይይት ያደርጋሉ፣ በየጊዜው ማለት ነው። ሰላምን እንዴት እናምጣ በሚል ማለት ነው። ይሄ አንዱ የዜጎች ሰላም የሚረጋገጥበት መንገድ ነው። ከተረጂነት ለመላቀቅ እና በምግብ ራስን ለመቻል ህብረተሰቡን ያሳተፈ ውይይት መደረጉ ይበል የሚያሰኝ ነው ያሉት የውይይቱ ተሳታፊዎች በአመራሩም ሆነ በማህበረሰቡ የጋራ ጥረት ሀሳቡን ተፈጻሚ ማድረግ ይገባልም ብለዋል። ዛሬ እንደ ሀገርም ወይም አልፎም እንደ ከተማችን የተደረገ ውይይት ለማህበረሰቡ በጣም የሚጠቅም ውይይት ነው። ምክንያቱም ከተረጂነት ወደ ራስን መቻል፣ በቃ እያንዳንዱ አካል ራሱን መቻል ስላለበት በአጠቃላይ ያው ሰነዱ አቅራቢ ጥሩ በሆነ ሁኔታ ለህዝቡ ለማህበረሰቡ ውይይቱን ሰነዱን አቅርበዋል። እኔ በግል ሰነዱ እንደ ውይይት ሳይሆን እንደ ስልጠና ነው ያየሁት። ከተረጂነት ለመውጣት ሰፊ አቅሞች አሉ። ከነዚህ አቅሞች አንጻር በመሰረታዊነት የሚጠቀሱት ሁለት ሀብቶች አሉ፣ ተፈጥሯዊ ሀብቶች። አንደኛ ውሃ ነው። ሁለተኛ ሰፊ መሬት አለን። ሶስተኛ ደግሞ የሰው ሀብት አለን። ስለዚህ በዚህ አደረጃጀት ውስጥ እነዚህን አቀናጅተን ከመራን እነዚህን ደግሞ በተገቢ መልኩ ሁሉም የማህበራዊ መሰረቱ የድርሻውን ከወሰደ በተጠያቂነት መንግስት አሁን ይሄ ሀሳብ ካነሳው አንጻር በተጠያቂነት የሚሰራበት ከሆነ እቺ ሀገር አሁንን እንደ ፓርቲም እንደ መንግስት የተያዙ እቅዶች ማሳካት የሚቻልበት እድል ሰፊ ነው።